በአጠቃላይ ግን የወንድሙን ገድሎ የራሱ መሬት ላይ የወገኑ ደም ፈሶ ስለሆነ ድል ሊባል አይችልም። ከርስ በርስ ጦርነት ሰላም ደምናምሽታችኋል የተከበራችሁ ተመልካቾቻችን ከኢትዮጵያ ቴሌቪዥን የቅዳሜ ምሽት የሁለት ሰዓት ዜናችንን ይዘን ቀርበናል። 128ኛውን የአድዋ ድል በዓል የተመረከቱ ዜናዎቻችን ደግሞ የዛሬው የቅዳሜ ምሽት የዜና ትኩረታችን ናቸው። አብራችሁን ሆኑ። 128ኛው የአድዋ ድል በዓል በመላው ኢትዮጵያ በደመቀ ሁኔታ ተከብሯል። በዓሉ በአዲስ አበባ የነበረውን አከባበር በተከታዩ ምስል ተከታትለን እንመለሳለን። የኢትዮጵያ ሉዓላዊ ክብር ለማስጠበቅ በ1888 ዓ.ም ተመረጠ። አድዋ የዘመተውን ከሁሉም የኢትዮጵያ ክፍሎች የተውጣጣውን ህዝብ የወከሉት ትርኢትና በማስከተልም የመከላከያ ሰራዊታችንን የሚወክሉ የምድር ኃይል፣ የአየር ኃይል፣ የባህር ኃይል፣ የኮማንዶ አየር ወለድና የሪፐብሊካን ጥበቃ ኃይል የሰልፍ ትርኢት ነው የተመለከትነው። በስተመጨረሻም የክብር ዘባችንና ዝነኛው የመከላከያ ማርሽ ባንድ ናቸው በወታደራዊ የሰልፍ ስነ ስርዓት ያለፉት። በአሁን ሰዓት ሄሊኮፕተሮቹ ከኛ በስተጀርባ እየመጡ ይገኛሉ። የተለያዩ መልእክቶች ያዙ ወረቀቶችን የሚበትኑ ይሆናል። አድዋ የጥቁር ህዝቦች ድል የ128ኛው አመት የአድዋ ድል Through a symbol over the flag, ladies and gentlemen, it's happening now. Beautiful, beautiful. And its integrity with our lives and with everything we've got. Ladies and gentlemen, congratulations once again. የተከበራችሁ ተመልካቾቻችን 128ኛውን የአድዋ ድል በዓል የተመለከቱ ዜናዎቻችን ከመልእክቶች በኋላ ይቀጥላሉ። አብራችሁን ሆኑ።
የኢትዮጵያ ሉዓላዊ ክብር ለማስጠበቅ በ1888 ዓ.ም ተመረጠ። አድዋ የዘመተውን ከሁሉም የኢትዮጵያ ክፍሎች የተውጣጣውን ህዝብ የወከሉት ትርኢትና በማስከተልም የመከላከያ ሰራዊታችንን የሚወክሉ የምድር ኃይል፣ የአየር ኃይል፣ የባህር ኃይል፣ የኮማንዶ አየር ወለድና የሪፐብሊካን ጥበቃ ኃይል የሰልፍ ትርኢት ነው የተመለከትነው። በስተመጨረሻም የክብር ዘባችንና ዝነኛው የመከላከያ ማርሽ ባንድ ናቸው በወታደራዊ የሰልፍ ስነ ስርዓት ያለፉት። በአሁን ሰዓት ማንነታችን ቀዳሚ ነው። ከጥንትም አብረን ነበርን። ለአዳዲስ ነገሮች ክፍት የሆነው በራችን ቴክኖሎጂን አቅፎ ቀላል ህይወትን ያላምዳል። የመግባቢያ ቋንቋ በፈለጉን ጊዜና ቦታ ሁሉ የምንገኝ፣ ዳር ድንበር የማይገድበን፣ መዳረሻቸው ለላቀ የከፍታቸው ጥግ ለማይወሰን ምልክታቸው ነን። ቀዳሚ መሆንን ምርጫቸው ያደረጉ የሚተማመኑበትን ያውቃል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች። በዓለም አደባባይ ሀገራችንን የወከለ ቦንዳትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች። ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሐሳብ አዳብረን አብረን ለማደግ በጋራ ምንሰራ። ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች። ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለማት ተመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ። ዜናዎቻችን ቀጥለዋል ተመልካቾች። በአድዋ ጦርነት ለድሉ መገኘት የጦር ጀነራሎቹ አይነተኛ ሚና ነበራቸው። ሪፖርተራችን ሜሮን በረዳ ደግሞ በሚከተለው ጥንቅሯ ከፍተኛ የጦር መኮንኖቹ ሚናቸው ምን ነበር የሚለውን እንደሚከተለው ታስቃኘናለች። መልከት የመጀመሪያውን እንግዲህ ስናይ አጤ ሚኒሊክ ናቸው። አጤ ሚኒሊክ ወደ 110 ሺህ ጦር ይዘው በአድዋ ተራሮች ላይም ዘምተው ለኢትዮጵያና ለመላው አፍሪካ ኩራት የሆነውን የአድዋ ድልን ለኢትዮጵያውያን አበርክተዋል። ጥቅምት 2 በ1888 አጤ ሚኒሊክ ክተት አውጀው በየክፍለ ሀገሩ የጦር መሪዎችን ከነጦረኞቻቸው ወደ አድዋ እንዲተሙም አድርጓል። በጦር ግንባር ባሳዩት የላቀ መሪነትም ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻ ሲሉ የወቅቱ ገጣሚዎችም ገጥመውላቸዋል። ከሳቸው ቀጥሎ ምናገኘው ደግሞ እቴጌ ዋን ነው። እቴጌ ጣይቱ እንግዲህ የጣሊያን ጦር ለመዋጋት በስራቸው 5000 እግረኛና 600 ፈረሰኛ ይዘው ነበር ወደ ጦር ግንባር የሰፈሩ። ታዲያ በተለይ በጦር ግንባር ጣሊያኖች ውሃ እንዳያገኙ በማያንሽቲ ላይ የሰሯቸው ከበባዎች ውጤት ያመጡና የጣሊያን ሰራዊትም እንዲማረክ ያደረጉ ነበሩ። ከዛ ባሻገር ያሉ የጦር መሪዎችን ደግሞ እንመልከት። ወደ እነሱ ስንመጣ መጀመሪያ ላይ የምናገኘው ፊታውራሪ ገበየው አሊያም በፈረስ ስማቸው አባ ጎራውን ነው። አባ ጎራው የንጉሰ ነገስቱ የመሃል ጦር መሪም ነበሩ። ፊታውራሪ ገበየው ገና ወደ አድዋ ሲዘምቱ አንድ ነገር ተናግረው ነበር። ስሸሽ ከኋላዬ ከተመታው አሞራይ ብላኝ ሬሳዬን እንዳታነሱት ማለታቸውን ታሪክ መዝግቧል።
በአድዋ ጦርነት በእንዳ ኪዳነ ምህረት በኩልም የመጣውን የጣሊያንን ኃይል ማጥቃት የርሳቸው ድርሻም ሆኖ ተፋልመዋል። በዚህ ጦርነት ጎራዲያቸውን አውጥተው መሃል ገብተው እየተዋጉ ያለ ከርቀት በተተኮሰ ጥይት መመታታቸውንም ታሪክ ያወሳል። በዚህ ጦርነት በጀግንነት ተዋክተውም በጀግንነት ተሰውቷል። ሌላኛውን ምናገኘው እንግዲህ ፊታውራሪ ሀብተ ጊዮርጊስ በፈረስማቸው አባ መላን ነው። ፊታውራሪ ሀብተ ጊዮርጊስ የመጀመሪያው የጦር ሚኒስቴር ናቸው። በአድዋ ጦርነት ትጥቅና ስንቃቸውን አሟልተው በንጉሱ ፊት ሲያልፉ ዝግጅትማ እንደ ፊታውራሪ ሀብተ ጊዮርጊስ የተባለላቸውም ናቸው። 3000 የሚሆን ጦር ይዘው በጀግንነት የታጀበ ታሪክን በአድዋ ላይ ፈጽመዋል። ወደ ሌላኛው ስናልፍ ራስ ወሌ ብጡል ወይም አባ ጠጣውን እናገኛለን። በአድዋ ጦርነት የራሳቸውን 10000 ጦር ይዘው ነው የተሰለፉት። በጦርነቱ ቀድመው የተላኩት የጦር መሪም እሳቸው ነበሩ። በተሰለፉበት አውደ ውጊያ የጣሊያንን ምሽግ ያፈራረሱ ጀግናም ናቸው። ስለ ጀግንነታቸውም አዝማሪው ሲያዜም 7 ደጃዝማች 10 ፊታውራሪ የጠመቀውን የወሌ ፈረስ ጠጣው ብቻውን ተብሎላቸዋል። ከእሳቸው ቀጥሎ የምናገኛቸው ደግሞ ራስ መንገሻ ዮሐንስ ወይም አባ ግጠም ነው። ራስ መንገሻ ከፋሲስቱ ጣሊያን ጋር የበዛ መደለያ ቢቀርብላቸውም በአድዋ ከሀገር እንደማይበልጥ ያሳዩ ጀግናም ናቸው። በአድዋ ጦርነት ራስ መንገሻ ከአሉላ አባ ነጋ ጋር በመሆን በተሰለፉበት ግንባር ጣሊያንን መክተዋል፣ አሸንፈዋልም። ሌላኛው ደግሞ ንጉሥ ተክለ ሃይማኖት ናቸው። በፈረስ ስማቸው አባጠና። አባጠና ከንጉሥ ሚኒሊክ ጋር ቅራኔ ቢኖራቸውም ሀገርን አስቀድመው ግን ለሀገር ዘምተዋል። ጥቅምት 2 በ1888 አጤ ሚኒሊክ ክተት ሲያውጁ ንጉሠ ነገሥት ተክለ ሃይማኖት ይህንን ክተት ተቀላቅለዋል። በጦርነቱ ወቅትም የጎጃምን ጦር በመምራት ታላቅ ተጋድሎውን አድርገዋል። ከእሳቸው በዘለለ ሌላ የምናገኘው ልዑል ራስ መኮንን ወልደ ሚካኤል አሊያም በፈረስ ስማቸው አባቃኛውን ነው። አባቃኛው አውሮፓ በነበረበት ወቅት የአውሮፓ ጋዜጦችን ተመልክተው ጣሊያን ስምምነቱን ማፍረሱን ቀድመው ለአጤ ሚኒሊክ ያሳውቁ ናቸው። በአድዋ ጦርነት ወቅትም ሲዋጉ ቆስለው የነበረ ቢሆንም ጎራዴያቸውን ከመጠቀም ግን አላገዳቸውም ነበር። በጦር ሜዳው በጀግንነት መድፎችን ማርከዋል፣ ጦራቸውም ድል እንዲያደርግ አስችለዋል። ሌላኛው ንጉሥ ሚካኤል አሊ ሊበን አሊያም በፈረስ ስማቸው አባ ሻንቆ ናቸው። አባ ሻንቆ በአድዋ ጦርነት ወቅት ትልቁን ጦር ማለትም 15000 ጦር ያዘመቱ የጦር መሪ ናቸው። የእሳቸው ጦር በመካከለኛው ግንባር ጀነራል አርሞዲ የሚመራውን ጦር አሸንፎ መሪያቸውንም ከገደሉት ውስጥ ይጠቀሳሉ። በጦሩ ሎ ባሳዩት ጀብድም ማን በነገረው ለጣሊያን ደርሶ ሚካኤል መጣ ረመጥ ለብሶ ተብሎላቸዋል። በዚህ ጦርነት በንጉስ ሚካኤል የተማረከው የጦር መሳሪያ አሁንም ድረስ በደሴ ሙዚየም ይገኛል። ቀጥሎ የምናገኛቸው ደግሞ ራስ አሉላ እንግዳ ወይም በፈረስ ስማቸው አባ ነጋ ነው። አባ ነጋ እንግዲህ ጣሊያኖች አሁንም ሚኒሊክን ይከዳሉ ብለው ካሰባቸው የጦር መሪዎች መካከል አንደኛው ቢሆኑ አባ ነጋ ግን በየግንባሩ ጣሊያንን ተፋልመዋል። በሶሎዳ ተራራ ጀርባ በመመሸግም የካቲት 23 ዕለት የመጨረሻውን ውጊያ በማርያም ሸዊቶ ግንባር ተዋግተው የጀነራል ዳቦር ሜዳን ጦር የደመሰሱም ናቸው። ሌላኛውን የምናገኘው ደጃዝማች ባልቻ ሳፎ ወይም አባ ነብሶ በመባል የሚታወቁትን ነው። በመቀሌ በአዲግራትና በአድዋ ተራሮች መድፉን ጠምደው የጣሊያንን ጦር ከርቀት በመምታት ዝናን ያተረፉ ጎበዝ ተዋጊ ናቸው። በአድዋ ጦርነት መድፍን ከወዲያ ወዲህ እየተዟዟሩ ጣሊያንን ቢደመስሱት ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ ተብሎም ተገጥሞላቸዋል። እኚህ ባልቻ አባ ነፍሶ በ1929 ጣሊያን ዳግም ኢትዮጵያን ሲወር ዳግም ተዋግተዋል። ሌላኛው አባተ ቧያሌው ወይም አባይ ትረፍ የሚባሉት ናቸው። የጦርን ትምህርት ተምረው መድፍን እንደ በትር ያገላብጣሉ ይባልላቸዋል። በአምባላጌ የመቀሌ እንዳ ኢየሱስ ጦርነት የወራሪዎችን መድፍ እንዲወድምም አድርጓል። በአድዋ ጦርነት የጣሊያንን መድፎች ለይተው በማውደምም ይታወቃሉ። የኢትዮጵያ ጦር በአድዋ ጦርነት እንዲያሸንፍ በጀግንነት ተዋግተዋል፣ አዋግተዋልም። ከድሉም በኋላ እንግዲህ ምርኮ ይዘው ወደ አዲስ አበባ የተመለሱትም እኚህ ራስ አባተ ቧያሌው ናቸው። ሌላኛው እንግዲህ ዋግሹም ጓንጉል ብሩ ወይም በፈረስ ስማቸው አባ መርከብ ናቸው። የዋግሹም ጓንጉል ብሩ የአድዋ ጦርነትን የዋግና የላስታ ሰራዊትን የመሩ ናቸው። በጦርነቱ ዕለት በጀኔራል አልቤርቶኒ ይመራ የነበረውን የጣሊያኖችን የቀኝ ክንፍ ተዋጊ ጦር በማርያም ሸዊቶ የጦር ግንባር በኩል በቆራጥነት በመዋጋት አሸንፈው ጀኔራል አልቤርቶኒን ማርከዋል። የዋግሹም ጓንጉል ብሩ ሰራዊት ብቻውን ከ400 በላይ የጣሊያን ወታደሮችንና መኮንኖችንም መማረክ ችሏል ማለት ነው። ራስ ቢትወደድ መንገሻ
ويم أبا قدب ليلانيو تواغي ناچو راس ويتودد منغشاتيكم يداموتننا ياغو مدرنطور يغبري سرايتون مالتنو يمرو ودادو عزمتو بدل عدراغي نتي تملسو ناچو تاليان باسرازتن هازتن داغن بمت عجيزي لك اندا بالچا بانفسو هلو تواغ توال ተመልካቾቻችን 128ኛው የአድዋ ድል በዓል በአዲስ አበባ በአድዋና በተለያዩ የሀገሪቱ አካባቢዎች ሲከበር ነው ያለው ዛሬ አሁን ደግሞ ምናቀራው በአድዋ የነበረው አከባበር ምን ይመስላል ወደሚሉት ዜናዎቻችን ነው አድዋን በየአመቱ ማክበር የሚገባን የሰላም አርበኛ በመሆኑ ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ ፕሬዝዳንቷ ይህን ያሉት 128ኛውን የአድዋ ድል በዓል ለማክበር በታሪካዊቷ አድዋ ከተማ በተገኙበት ጊዜ ነው መቅደላይት ደረጃ ዝርዝራላት መቶ 28ኛው የአድዋ ድል በዓል በታሪካዊቷ አድዋ ከተማ ተከብሯል። በበዓሉ አከባበር ላይ የኢፌድሪ ፕሬዝዳንት ሳህለወርቅ ዘውዴ ተገኝተዋል። ከአራት አመት በኋላ በአድዋ ከተማ የተከበረው 128ኛው የአድዋ ድል በዓል ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ የአድዋ ድል የኢትዮጵያ ሕዝብ በተባበረ ክንድ በኃይል ፈርጥሞ የመጣውን ጣሊያን የመከተበት በመሆኑ ለነንከባከበው ይገባል ብለዋል። የኢትዮጵያ ሕዝብ ተባብሮ ያለምንም ልዩነት ተባብሮ ጣላት ብቻ ሳይሆን ከሱም በላይ የመጣበትን ለማሸነፍ እንደሚችል ያሳየበት ነው። በጣም ምንኮራበት በጣም ለነንከባከበው የሚገባ ባላችን ነው። ካንድ ችግር ወደ ሌላ ችግር እየገባች ያለችው ኢትዮጵያን ከእርስ በርስ መገዳደል በማትረፍና በተለያዩ አካባቢዎች የሚሞቱ ንጹሃንን ህይወት በመታደግ የአባቶቻችንን በጋራ ለሀገር የመስራትን ታሪክ ማደስ አለብን ሲሉም ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ በንግግራቸው ከእርስ በርስ ጦርነት የሚጠቀም ባለመኖሩ የችግራችንን ምንጭ ከመሰረቱ ልናደርቅ ይገባልን ብለዋል። ሰላም የሚገነባው በአንድ ወገን ብቻ አይደለም ሁላችንንም ይጠይቃል ዝም ብለን ካየን እሳቱ ነገ በራሳችን ደጃፍ ይደርሳል ይሄ በሌሎች ሀገር ታሪኮች የታየ ነው እኛም ግልጽ ነው ለሁሉ ነገር ደግሞ የችግሮቹን መነሻ አውቀን እሱን ከመሰረቱ ለማድረግ መሞከር አለብን ካለዛው አቅዳው አመልስ እንዳይሆንብን መጠንቀቅ አለብን ከርስ በርስ ጦርነት የሚጠቀም የለም አሸናፊም የለም ድል ይገኝ ይሆናል አንዱ የበላይነትን ያገኘ ይሆናል በአጠቃላይ ግን የወንድሙን ገድሎ የራሱ መሬት ላይ የወገኑ ደም ፈሶ ስለሆነ ድል ሊባል አይችልም አድዋን በየአመቱ ማክበር የሚገባን የሰላም አርበኛ ሆነን መሆን አለበት ያሉት ፕሬዝዳንት ሳህለወርቅ ዘውዴ እርስ በርስ ቃታ መሳቡ ይብቃን ብለዋል አድዋን በየአመቱ ማክበር ሌሎች ጀግኖች አርበኞች የሰሩትን ያቆዩልንን ቅሪት ብቻ በመጠቀም እሱን በመቆርጠም መኖር አንችልም አድዋን ሂያው የምናደርገው እኛም የሰላም አርበኛ አገራችንን ሊወር የመጣን ብቻ በጦር መሳሪያ ተከላክለን መኖር ስንችል ነው ሰው የፈለገውን አስቦ ሐሳቡን ገልጾ ተጨቃጭቀን እንድንለያይ ነው እንጂ ቃታም ያስብ ደረጃ ላይ ሆነቱ መሰብ የለብንም ይበቃናል የሚል ሐሳብ አለኝ በሁሉም የሀገር ሰው ብርቱ ክንድ የተገኘው የአድዋ ድል ከሁሉም የኢትዮጵያ ማዕዘን የወጣው ህዝብ ሀገርን አስቀጥሎ ስሙም በክብር ከፍ ብሎ እንዲነሳ አስችሏል። የአድዋ ድል የሁሉም ኢትዮጵያውያን የጋራ ድልና የቀኝ ገዢዎች ህልም ከንቱ የሆነበት ታሪክ መሆኑን የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጀነራል ታደሰ ወረደ ተናገሩ። 128ኛው የአድዋ ድል በዓል በዓሉ በተገኘበት ታሪካዊው አድዋ ተከብሯል። ተስፋዬ ጫኔ ዝርዝራለሁ። 128ኛው የአድዋ ድል በዓል ወራሪው ፋሽስት ጣሊያን የመጨረሻ ሽንፈቱን በተከናነበበት በታሪካዊው አድዋ በድምቀት ተከብሯል። የአድዋ ድል የሁሉም ኢትዮጵያውያን የጋራ ድልና የቀኝ ገዢዎች ህልም ከንቱ የሆነበት ታሪክ መሆኑን የትግራይ ክልል ጊዜያዊ አስተዳደር ምክትል ርዕሰ መስተዳድር ጀነራል ታደሰ ወረደ ተናግረዋል። ጀነራላትን መኳንንትን አድዋ ወራሪው ፋሺስት ጣሊያንን ለመዋጋት የኦሮሞ ፈረሰኞችና እግረኛ ተዋጊዎች የአማራ ተዋጊዎችና መኳንንቶች እንዲሁም መላ ኢትዮጵያን በአንድ እዝ ስር ሆነው የፈጸሙት ዘመን የማይሽረው ግዙፍ ታሪክ ነው።
የአድዋ ጦርነት ጣሊያን ከአላጊ እንዲሁም መቀሊ እንደ ኢየሱስ አከባቢ ከተከላከለ በኋላ የኢትዮጵያውያንን ክንድ መቋቋም ተስኖት ወደዚህ ታሪካዊ ቦታ ነበር ያፈገፈገው። እዚህ አድዋ ላይ ታዲያ ኢትዮጵያውያንን ለመከላከል ቢሞክርም የተከፈተበትን መጠነ ሰፊ ጥቃት መቋቋም ባለመቻሉ የፋሽስቱ አዛዦች ጭምር እንዲደመሰሱበትና አድዋ ላይ ደማቅ ታሪክ እንዲጻፍ ሆኗል። አድዋ ላይ የተለኮሰው የድል ችቦ ለጭቁን ጥቁር ህዝቦች ሁሉ አዲስ ተስፋን የጫረ መሆኑን የተናገሩት ጀነራል ታደሰ ወረደ ድሉ አውሮፓውያንን ያሳፈረ ክስተት ስለመሆኑም ተናግረዋል። አውሮፓዊት ጣሊያን ዘተፈራተሉን ይህ ድል አውሮፓዊቷ ጣሊያን የተሸነፈችበትና ኢትዮጵያ ከቅኝ ግዛት ሙከራ በኋላ ድል ያደረገችበት ትልቅና ስኬታማ ታሪክ ነው። ክስተቱ የአውሮፓ ቅኝ ግዢዎችን ያስደነገጠ ያሳፈረና የበርሊን ኮንፈረንስ ስምምነትን ያከሸፈ ክስተት ነው። እናም የአድዋ ድል ለመላው ጥቁር ህዝቦች የነጻነት በተለይም ለአፍሪካና ካሪቢያን ህዝቦች የድል ብስራት ነበር። ይህም በደቡብ አፍሪካ በአውሮፓና አሜሪካ ጭምር የሚገኙ ጋዜጦች ሰፊ ሽፋን ያገኘ አዲስ ታሪክ እንደነበረ ማስታወስ አስፈላጊ ነው። የአድዋ ድል ከትውልድ ወደ ትውልድ በኩራት የሚተላለፍ የቀድሞ አባቶች አስደናቂ ገድል መሆኑን የተናገሩት የበዓሉ ተሳታፊዎች በበኩላቸው ቀጣው ትውልድም ታሪክን በመጠበቅ ማስተላለፍ እንዳለበት ገልጸዋል። ራይ አውት አድዋ አኔ የአድዋ ድል በተለይ ለተጋሩ እጅግ ታሪካዊ የድል ምልክት ነው። ድሉ እኛ ወጣቶች በተለይ የአባቶቻችን አደራ ተቀብለን በዚሁ እንድንቀጥል አደራ የሚሰጥ ትልቅ ታሪክ ነው። አያቶቻችን ፋሽስት ጣሊያንን የደመሰሱት በዚሁ በምትመለከተው ባህላዊ ጦርና ጋሻ መሳሪያ ነው። በዚህም ጦርና ጋሻ የአያቶቻችን ወኔና ጀግንነትና የድሉን ምልክት በመሆኑ የአድዋ ድል ታሪክ ሲነሳም እኔም ይህንኑ ለማስታወስ ነው ይዤው የመጣሁት። የዘንድሮ የአድዋ ድል አከባበር ቀደም ካለው ለየት ያለ ይመስለኛል። በድምቀቱም በአኳኋኑም እና ካለፈው አመታት ዘንድሮ ከጨለማ ወደ ብርሃን ከጦርነት ወደ ሰላም የተሻገርንበት ጊዜ ስለሆነ ለየት ያደርገዋል። ናይሎም አመት እትሰብ የዘንድሮ በዓል አከባበር ማህበረሰቡ ካሳለፈው ችግር ጦርነትና ረሃብ ወጥቶ በዓሉን በዚህ መልኩ ሲያከብር በማየቴ ደስታዬ ወሰን የለውም። እኛ ወጣቶችም የቀድሞ አባቶች ያስቀመጡልንን ታሪክና አደራ የበለጠ እንድንዘክረው በዚህ መልኩ በአደባባይ ማክበራችን ትልቅ ትርጉም አለው። ቀጣዩ ትውልድም ታሪኩ ሳይቀንስና ሳይበረዝ ለትውልድ እንዲተላለፍ ኃላፊነት ያለበት ሲሆን እኛም ታሪኩን የማስተላለፍ ኃላፊነታችንን ለመወጣት ዝግጁዎች ነን። በበዓሉ ላይ ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የአካባቢው ማህበረሰብና ሌሎችም እንግዶች ተገኝተዋል። የአድዋ ድል የኢትዮጵያ የክብር መጠሪያ ሆኖ መቀጠሉን የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘው ተሻገር ገለጹ። አቶ አገኘው ይህንን ያሉት 128ኛው የአድዋ ድል በዓል በአዲስ አበባ ከተማ በአድዋ መታሰቢያ በተለያዩ መርሃ ግብሮች በተከበረበት ወቅት ነው። ባለልኝ ታምር ኢትዮጵያን በቅኝ ለመግዛት በተለያዩ ጊዜ የውጭ ወራሪ ኃይሎች ቢሞክሩም ጀግኖች አባቶቻችን ታግለው ክብሯን አስጠብቀው አቆይተውናል። በተለይም ወራሪውን የጣሊያንን ጦር በመመከት አሁን የምንኮራበት ድል አስገኝተዋል። የአድዋ ድል የነጮችን የበላይነት ያስጥ ትርክት በእውነተኛው የእኩልነት ትርክት የቀየረ የዓለም የታሪክ ጉልህ ክስተት መሆኑን የፌዴሬሽን ምክር ቤት አፈ ጉባኤ አገኘው ተሻገር ተናግረዋል። ድሉ የኢትዮጵያ የክብር መጠሪያ መሆኑንም አፈ ጉባኤው ገልጸዋል። የአድዋ ድል ኢትዮጵያ እንደ ሀገር በዓለም አደባባይ ስሟ ገኖ እንዲታይ የሆነበት ኢትዮጵያዊነትም ለኢትዮጵያውያን የክብር መጠሪያና በባርነት ለሚማቅቁ የዓለም ጥቁር ህዝቦች ደግሞ ስንቅና ትጥቅ ሆኖ ለነጻነታቸው እንዲታገሉ ወኔ የሰነቁበት የሁሉም መጀመሪያ ነው። የአሁኑ የኢትዮጵያ ህዝብም በነጻነት የሚኖርባትን ሀገር የመገንባት ኃላፊነት እንዳለበት አቶ አገኘው ተሻገር ተናግረዋል። የኢትዮጵያ ብሔሮችና ብሔረሰቦችና ህዝቦች ከአድዋ ድል ህዝባዊ ፍቅርን፣ ወንድማማችነትን፣ እህትማማችነትን ተምረን በሁሉም ዜጋ በነጻነት የሚኖርባት የበለጸገች ዴሞክራሲያዊት ኢትዮጵያን በመገንባት ሂደት የበለኩላችሁን አስተዋጽኦ ከመቼውም ጊዜ በላይ የማበረከት ስራችሁን አጠናክራችሁ እንድትቀጥሉ ካደራ ጭምር መልእክቴን አስተላልፋለሁ። የአድዋ ድል በዓል ስናከብር በእኩልነት፣ በአብሮነት፣ በፍቅር፣ በመተሳሰብ ሊሆን ይገባል።
በአንድ መቶ ያስምንተኛው የአድዋ ድል መታሰቢያ በዓል ተገኝተው መልእክት ያስተላለፉት የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት ልጅ ዳንኤል ጆቴ መስፍን የዘንድሮውን የአድዋ ድል በአዲሱ የአድዋ ድል መታሰቢያ ማክበር ለወጣቱ ታሪክን ለማስተማር ድል መፍጠሩን ነው የተናገሩት። የአድዋ ድል ለሶስት ወራት ያህል መጀመሪያ ባላጌና በአፋር ቀጥሎም በመቀሌ የተካሄዱት ጦርነቶች ማጠቃለያ ነው። የአድዋን ድል ስናከብር የጦርነቱን ሂደት ሁለንተናዊን በሆነ መንገድ እንዲነገር ማድረግ አስፈላጊ ሲሆን ሚዚዮሙ ይህንን ሁሉ እያንጸባረቀ ጥሩ የመማሪያ ቦታ ይሆናል። ወጣቱም ታሪኩን በትምህርት ቤትም በሚዚዮሙም ጉብኝትም ሲያጠናክረው የአርበኝነት መንፈሱ ያድጋል። አንደበቱ ያስመንተኛው የአድዋ ድል በዓል በአዲስ አበባ ከተማ በአዲሱ የአድዋ ድል መታሰቢያ የመንግስት ኃላፊዎችና የተለያዩ የህብረተሰብ ክፍሎች በተገኙበት ተከብሯል። የአድዋ ድል የዓለም አንድነትና የጽናት ውጤት መሆኑን የመንግስት ኮሚኒኬሽን አገልግሎት አስታወቀ። የመንግስት ኮሚኒኬሽን አገልግሎት 128ኛውን የአድዋ ድል በዓል አስመልክቶ የላከልን መግለጫ እንደሚከተለው ይቀርባል። ኢትዮጵያ በታሪኳ አንድም ጊዜ ሌላውን ፍለጋ ጥቃትና ወረራ ፈጽማ አታውቅም። በአንጻሩ ጠላቶቿ በተለያዩ ዘመናት በተደጋጋሚ ከሩቅና ከቅርብ በኢትዮጵያ ላይ ወረራ ፈጽመዋል። ሆኖም ግን ኢትዮጵያውያን ተሸንፈው እጅ የሰጡበት ወቅት የለም። ሁሉንም ወራሪዎች ድል አድርገው አንገት በማስደፋት የኢትዮጵያ ሉዓላዊነትና ዳር ድንበር አስጠብቀዋል። ከነዚህ የወረራ ታሪክና የድል አድራጊነታችን የሁልጊዜ ኩራታችን የሆነው ውቅያኖስን አቋርጠው ኢትዮጵያ ላይ ወረራ በመፈጸም ሉዓላዊነታችንን ለመጋፋት የተንቀሳቀሱ የቅኝ ገዢ ህልምና ምኞት ያከሰመው የአድዋ ድል ነው። ኢትዮጵያውያን ነጻነታቸውን ለማስጠበቅ የተቃጣባቸውን የኢጣሊያ ወረራ በመመከት ዓለምን ጉድ ያሰኘ ታላቅ ጀብዱ በአድዋ ተራሮች ላይ የፈጸሙት የዛሬ 128 ዓመት በየካቲት 23 1888 ዓ.ም ነበር። የአድዋ ድል የመላ ጥቁር ህዝቦች ነጻነትን ያበሰረ የክፍለ ዘመኑ ታላቅ ድል ነበር። ውርደትና ሽንፈትን የተከናነበው የጣሊያን ጦር ሞትና ምርኮኛ ሆኖ በአድዋ ተራሮች ላይ ቀርቷል። በዚህም ሮምን ጨምሮ የአድዋ የድል ችቦ በመላው ዓለም ላይ ተቀጣጥሏል። ጥቁሮች ነጭን ማሸነፍ እንደሚችሉ በተግባር ያስመሰከሩት የተጋድሎ ውጤትም ሆኖ በታሪክ ተመዘገበ። በመሆኑም የአድዋ ድል ያይበገሬነት፣ ያትንኩኝ ባይነት፣ የጋራ ህብረት የተንጸባረቀበት በደመቀ የደም ቀለም የተጻፈ የመላው የጥቁር ህዝቦች የትግል ታሪክ ነው። የአድዋ ድል በመላው ኢትዮጵያውያን ተሳትፎና ተጋድሎ የተገኘ አስተሳሳሪ ድል ነው። የብሔር፣ የቋንቋ፣ የአካባቢና የፖለቲካ አስተሳሰብ ልዩነት ሳይገድባቸው አባቶቻችን ለጋራ ዓላማ በአንድነት መስዋዕትነት ከፍለው ነጻ ሀገር እንድንረከብ ያደረገን ድል ነው። በአንድነት በከፈሉት መስዋዕትነትና በደማቸው የተጻፈ የጋራ ድልና ታሪክ አውርሰውናል። ድሉን ሊያጎናጽፉን የቻሉት በታጠቁት ዘመናዊ መሳሪያ ወይም አደረጃጀት ሳይሆን ለጋራ ዓላማ በጽናትና በአንድነት በመሰለፋቸው ነው። በመሆኑም የአድዋ ድል ትውልድ ሊማርበት የሚገባው የዓላማ አንድነትና የጽናት ውጤት ነው። የአድዋ ድል ከኢትዮጵያውያንም አልፎ ቅኝ ለተገዙ ህዝቦችም የነጻነት ጮራ ሆኗል። ዛሬ ላይ አድዋን ስናስብ የጋራ ድልና ታሪክ መሆኑን በመገንዘብ የሚገባውን ክብር በመስጠት በሚመጥነው ዓለም አቀፍ ከፍታ ልክ በድምቀት ልንዘክረው ይገባል። ዘንድሮ የአድዋ ድል በዓልን ስናከብር የአድዋ መታሰቢያ ሙዚየም ተመርቆ ስራ በጀመረበት ማግስት ነው። የፓን አፍሪካኒዝም ምልክትነቱን የሚመጥን መታሰቢያ ሙዚየም ተገንብቶ በአፍሪካ ህብረት ጉባኤ ወቅት ልዩ ልዩ ጉባኤዎችንም አስተናግዷል። ይህም መንግስት የሀገር አንድነትን ለማጽናት ለጋራ ድልና ትርክት የተሰጠውን ልዩ ትኩረት የሚያሳይ ነው። የዚህ የአድዋ ድል መታሰቢያ ሙዚየም ተመርቆ ወደ ስራ መግባቱ ይህንን አኩሪ የድል ታሪክ ለትውልድ ከማሸጋገር ባሻገር በአድዋ ድል ዙሪያ ለሚደረጉ ጥናቶችና ምርምሮችም የላቀ ፋይዳ ይኖረዋል። የአድዋ ድልን ስንዘክርና ስናከብር ልንማራቸው ከሚገቡ ቁም ነገሮች አንዱ ሀገራችን በማንኛውም ወቅት የሚገጥሟትን ፈተናዎች በድልና በስኬት መወጣት እንደምትችል የአድዋ ድል ዋነኛ ተምሳሌት መሆኑን ነው። ፈተናዎችን በድል ለማጠናቀቅ ነጠላ ትርክቶችን ወደ ጎን በመተው እንደ አድዋ ጀግኖች ከሰፈር አስተሳሰቦች በመላቀቅና ሀገርን በማስቀደም አንድ ላይ መቆምን ይጠይቃል። እያጋጠሙ ያሉ ፈተናዎችን በድል ለማጠናቀቅና የሀገራችንን ብልጽግናውን ለማድረግ ከአድዋ ጀግኖች ጽናትና አንድነትን መማር ያስፈልጋል። እንኳን ለ128ኛው የአድዋ ድል በዓል አደረሳችሁ። የመንግስት ኮሚኒኬሽን አገልግሎት
the military parade is by the National Guard, and following the National Guard ዜናችን ቀጥሏል ተመልካቾች የአድዋ ድል ኢትዮጵያ ባለም አቀፍ ደረጃ ያላትን ተጽዕኖ ፈጣሪነት ከፍ ያደረገ ስለመሆኑ ይነገርለታል ድሉ የዓለም ስርዓትና እሳቤንም የቀየረ ነው ወንደሰና ፎርክ ኢትዮጵያ የሚለው ስም ከድል ጋር የተቆራኘ ነው ሀገሪቱ በ1888 ዓመተ ምህረት ባድዋ ተራሮች ላይ የጣሊያን ወራሪ ኃይል ላይ ያሳረፈችው ጡጫ የምንግዜም የጀግንነት አርማ እንድትሆን አስሏታል። ኢትዮጵያ የጥቁር ህዝቦች ማንነትና ሁለንተናዊ ነጻነት እንደ ማሳያም እንድትወሰድ አድርጓታል። ኢትዮጵያ as the only uncolonized nation ኢትዮጵያ ብቸኛዋ ቅኝ ያልተገዛች ሀገር ናት። አፍሪካውያን የራሳቸውን ነጻ የጣፈንታ መወሰን እንዲችሉ ነጻ መሆናቸውን ለማረጋገጥ ኮንድምና እህቶቹ ጋር በጽናት ቆማለች። ስለዚህ በአህጉሪቱ ላለን ለሁላችንም ኢትዮጵያ እናታችን ናት። So for all of us on the continent, Ethiopia is our mother. ይህ የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ ንግግር እንዲሁ የተነገረ አይደለም። እሳቸው ሀገሪቱ በጥቁሮች ብሎም በአፍሪካውያን ነጻነት ውስጥ ያላትን ድርሻ ጠንቅቀው ስላወቁ ነው ይህንን ያሉት። ኡሁሩ በንግግራቸው እንዳሉት ባድዋ ተራሮች ላይ የተመዘገበው ድል አፍሪካውያን ለነጻነት የሚያደርጉት ትግል ተጠንስሶበታል። አፍሪካውያን ለነጻነታቸው እንዲፋለሙ ኋላ ላይም ነጻነታቸውን እንዲቀዳጁም መንገድ ጠርጋለች ኢትዮጵያ። ያድዋው ድል ዝም ብሎ ድል ብቻ አይደለም። ብዙዎች እንደሚያምኑት ያለምን እሳቤና አካሄድ የለወጠም ጭምር እንጂ በዚያ ባድዋ ተራራ ድሏ የነጭ በላይነት እንዲገረሰስና ጥቁሮች እኩልነታቸውን እንዲያረጋግጡ ኢትዮጵያ ሰብካለች። ቅኝ ግዢዎች ሲከተሉት የነበረው የቅኝ ግዛት ፖሊሲ እጅግ የተሳሳተ እንደሆነና ይህ የዓለም ስርዓትና አካሄድ መቀየር እንዳለበትም በድሏ አስተምራለች። የታሪክ ድርሳናት እንደሚሉት ከዚያ ከአድዋው ድል በኋላ የዓለም ስርዓት የኃይል አሰላለፉ እንዲቀየርም አስገድዷል። ጽንፍ የረገጠውና ጥቁር ህዝቦችን ባሪያና ተገዢ አድርጎ ሲመለከት የነበረው ስርዓት የሽንፈት ጽዋን ተጎንጭቶ ጥቁሮችም ሆኑ ነጮች በእኩልነት መኖር አለባቸው የሚለው አስተሳሰብ አሸናፊ እንዲሆን አድርጎታል። ለካ ነጭም በጥቁር ይሸነፍ ኖሯል እንዲባልም አድርጓል። በ1888 ባድዋ ተራሮች የተገኘው ድል የዓለም ስርዓትና እሳቤ እንዲቀየር ከማስቻሉ በተጨማሪ ኢትዮጵያ በዓለም ታሪክ ላይ የገዘፈ ስም እንዲኖራትም አድርጓል። ሀገሪቱ ዘመናትን የተሻገረ የውጭ ግንኙነት ታሪክ ያላት ናት። መንግስታት ቢቀያየሩም ዘመናት ቢነግዱም ሀገሪቱ ያላት ተቀባይነትና ተሰሚነት ላቅ ያለ ስለመሆኑ ይነገራል። አሁን ላይ አዲስ አበባ በዓለማችን የዲፕሎማሲ ማዕከል ከሆኑ 3 ከተሞች ውስጥ አንዷ መሆን ችላለች። ኢትዮጵያ የአፍሪካ የፖለቲካ ማዕከል የመግቢያ በር ስለመሆኗም ተደጋግሞ ይነገራል። ሀገሪቱ የአፍሪካ ህብረት ብሎም የተለያዩ ዓለም አቀፍ ተቋማት መቀመጫም ጭምር ናት። ሙራኑ እንደሚሉት ይህም እንዲሁ ዝም ብሎ የተገኘ አይደለም። በአንኛነት ከታሪካዊ ሁነቶችና ሀገሪቱ በዓለም ታሪክ ላይ ካሳረፈችው ተጽዕኖ ይመነጫል። የሀገሪቱን ተጽዕኖ ፈጣሪነት ከፍ ያደረገው ደግሞ እንቢ ለነጻነታችን በሚሉ ቆራጥ ልጆቿ በነጭ ወራሪ ላይ ያስመዘገበቻቸው ታሪካዊ ድሎች ናቸው። ሀገሪቱ ባድዋ ተራሮች ጣሊያንን ድባቅ የመታችበት ታሪክ በዓለም መድረክ በዓለም ፊት የጥቁሮች ብቸኛ ወኪል እንድትሆንም ጭምር እድልንና ድልን አጎናጽፏታል። ለዚህም በቀዳማዊ ኃይለ ሥላሴ ዘመን በመንግስታቱ ማህበር ወይም ሊግ ኦፍ ኔሽን ብቻዋን የቆመችበት ዓለምን የሞገተችበት ታሪክም ማሳያ ነው። በወቅቱ ኢትዮጵያ በቅኝ ግዛት ቀንበር ስር ካለችው አፍሪካ የተገኘች የመንግስታቱ ማህበር አባል ሆነች ከአፍሪካ ብቸኛዋ ነጻ ሀገርም ነበረች። ድሉ ኢትዮጵያ ያላንዳች ፍርሃት የአፍሪካውያን ብሎም የጥቁሮች ድምጽ እንድትሆንም አድርጓታል። ከዚህ በተጨማሪ ይህ የአድዋ ድል አፍሪካውያን ነጻነታቸውን እንዲያገኙና በዓለም አቀፍ ደረጃ ያሉ ጥቁሮች ህዝቦችም አንድነታቸውን እንዲያጠናክሩ ለሚሰራው የፓን አፍሪካኒዝም ንቅናቄ ትልቅ አቅም መሆንም የቻለ ነው። ፕሮፌሰር ሉቡምባ እንዳሉትም ጥቁሮች ነጻነታቸውን እንደሚሹ ምልክት መሆን የቻለ ድል ነው። That battle
was symbolic and emblematic. ያት ኦርነት አፍሪካውያን ነጻ የመሆንና ያንን ነጻነታቸውን የማጣጣም መሻት እንዳላቸው ማሳያ ምልክትና አርማ ነው። ያድዋ ድል ለአፍሪካውያን ነጻነት ጉዞ መንገድ የጠረገ ኢትዮጵያ በዓለም አቀፍ መድረኮች ተቀባይነቷን እንዲጨምር ተደማጭነቷም ከፍ እንዲል ያስቻለ ድል ነው። The military parade is by the National Guard, and following the National Guard የመከላከያ ሰራዊቱን አቅም በማጠናከር የውስጥና የውጭ ጠላቶቻችንን ትንኮሳ በመመከት ያድዋ ዘማች አባቶች ልጆች መሆናችንን እናረጋግጣለን ሲሉ የጦር ኃይሎች ጠቅላይታ ማጆር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የሀገር የመጨረሻ ምሽግ የሆነውን መከላከያ ሰራዊቱን የማፍረዝ የተቀናጀ ዘመቻ በሰራዊቱ ተጋድሎ መክሸፉንም 128ኛው የአድዋ ድል በዓል በተከበረበት መርሃ ግብር ላይ ፊልድ ማርሻሉ ተናግረዋል። ቶማስ ኃይሉ ዝርዝር አለው። ከ128 ዓመታት በፊት ጀግኖች አባቶች በአድዋ ተራሮች ወራሪውን የጣሊያን ጦር በህብረት ያሸነፉበት የአድዋ ድል በአድዋ መታሰቢያ በደማቅ ስነ ስርዓት ተከብሯል። አድዋ የመላው ጥቁር ህዝቦች ድል በሚል መሪ ሐሳብ የተከበረው በዓሉ ላይ ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላም የአድዋ ድል የአንድነታችን ተምሳሌት ነው ብሏል። የአድዋ ድል መላው ኢትዮጵያውያን ያለ ልዩነት ባንድነት ተሰልፈው ገናና የነበረውንና ዘመናዊ ትጥቅና አደረጃጀት ይዞ ወረራ የፈጸመውን የፋሽስት ጦር በማሸነፍ መላውን ዓለም ያስደነቀ ድል ያስመዘገቡበት በመሆኑ የአንድነት ተምሳሌትነቱና ሊዘከርና ትውልዱም ውርሱ ሊያደርገው የሚገባ ታላቅ እሴታችን ነው። አድዋ የአንድነታችን እሴት መሆኑን የተረዱ ጠላቶች በተለያዩ ጊዜያት ኢትዮጵያን ከፋፍሎ ሊያዳክሙ ሞክሯል። አሁንም በህዝቦች መካከል ጠላቻ መንዛት ላይ ተጠምደዋል ብሏል። ዛሬ የገዛ ዜጎቻችን በባንዳነት አሰልፈው በህዝባችን መካከል የጥላቻ ትርክት በመንዛት ሀገሪቱን ወደማያልቅ ትርምስ ለማስገባት ከመስራት በተጓዳኝ የሉዓላዊነታችንን የመጨረሻ ምሽግ የሆነውን የመከላከያ ሰራዊት ለመከፋፈልና ከኢትዮጵያዊነቱ ጽኑ መሰረት ለማውረድ ያልተቋረጠ የፕሮፓጋንዳና የስነ ልቦና ጦርነት የሚያካሂዱበት የአንድነታችን መሰረት ንደው ሊያዳክሙን ካላቸው ፍላጎት መሆኑ ግልጽ ነው። የመከላከያ ሰራዊት አድዋ የዘመቱ አባቶችን ገድል በመወረስ ዛሬም ከየትኛውም አቅጣጫ የሚመጣን ጥቃት ለመመከት ዝግጁ መሆኑን ያረጋግጣል ሲሉም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ጀግናው የመከላከያ ሰራዊት የአድዋን ጀግኖች ገድል ውርሱ አድርጎ ዛሬም በራሱ ዘመን በኢትዮጵያ ላይ ከየትኛውም አቅጣጫ የሚመጣ ትንኮሳን ለመመከት ዝግጁ መሆኑን በዚህ ታሪካዊ የድል በዓል ላይ ዳግም ቃሉን እንደሚያድስ እየገለጸ የኢትዮጵያ ሕዝብም ከአብራኪ የተገኘውንና የህሉና ዋልታና የመጨረሻ ምሽግ የሆነውን መከላከያ ሰራዊትንና
የመከላካን ተቋም እንደ ተቋም እንደ ቀደመው ጊዜ ሁሉ ልትጠብቀውና ድጋፍን ልትቸራው እንደሚገባ ማሳሰብ እወዳለሁ። በኢትዮጵያ የተለያዩ አካባቢዎች ግጭቶች እንዲፈጠሩ እንዲሁም የልማት ስራዎች ለማደናቀፍ አፍራሽ ተግባር ላይ የተሰማሩ ኃይሎች በመከላከያ ሰራዊትና በጸጥታ ኃይሎች ጥረት ማምከን መቻሉንም ገልጸዋል። 48 ሰዓት ወይም በጥቂት ቀናት ተዋክተን መከላከያን በመደምሰስ አዲስ አበባ እንገባለን ይሉ የነበሩ ህልመኞች አከርካሪ ተሰብሮ አዲስ አበባ በርካታ የልማት ውጥኖች እያበቡ ያሉባት ከተማ ሆና ቀጥላለች። ይህ የሆነው በሰራዊታችንና በጸጥታ ኃይሎቻችን ጠንካራ ተጋድሎ የጠላት ፍላጎት በመንከኑና ቅጀት ሆኖ በመቅረቱ ነው። የኢትዮጵያን እድገት የማይመኙ ኃይሎች የውስጥ ባንዳዎችን በመመልመልና በመደገፍ እርስ በርስ እንድንዋጋ የማድረግ አቅጣጫ መከተላቸውን መረዳት እንደሚያስፈልግም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። እነዚህ በእኩይ ተግባራት ላይ ተሰማርተው የሚገኙ ኃይሎችን የመደምሰስ ስራው ግን ተጠናክሮ ይቀጥላልም ብሏል። በሀገሪቱ የተለያዩ አካባቢዎች የሚንቀሳቀሱ ጸረ ሰላም ኃይሎች ህዝቡን በማስገደድ በህዝብ ውስጥ የተደበቁ ስለሆነ ለህዝቡ ህይወትና ንብረት በመናደርገው ጥንቃቄ ጊዜ ቢወስድብንም በአሁኑ ጊዜ ዋና ኃይላቸው ተደምስሶ ካፈርኩ አይመልሰኝ በሚል ጣረሞት ውስጥ ያሉና ግባተ መሬታቸውንም በቅርቡ እንደሚሆን እናያለን። ዛሬም በዚህ በታላቁ ያደዋ የድል በዓል ላይ ለህዝባችን ደግመን ማረጋገጥ የምንፈልገው ጠላቶቻችንን በሚገባ መመከት የሚችል ጠንካራ የመከላከያ ኃይል ያላችሁ መሆኑን ማሳወቅ እንወዳለን። መንግስት የባህር በር ለማግኘት የሚያደርገውን ጥረትና የሀገሪቱን ብሔራዊ ጥቅም ለማስከበር እያደረገ ያለውን እንቅስቃሴ ሰራዊቱ እንደሚደግፍና ለስኬቱም የሚጠበቅበትን ይወጣልም ሲሉ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ገልጸዋል። ወደ ሌሎች ዜናዎቻችን ደግሞ እናልፋለን። የጠቅላይ ሚኒስትር አብይ አህመድ የታንዛኒያ ጉብኝት ኢትዮጵያና ታንዛኒያ ረጅም ጊዜ ያስቆጠረው ወዳጅነታቸው አሁንም በተለያዩ መስኮች እየተጠናከረ የመጣ መሆኑን ማሳያ እንደሆነ በታንዛኒያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሽብሩ ማሞ ተናግረዋል። ሁለቱ ሀገራት በተለያየ ጊዜ ያደረጓቸው ስምምነቶች ወደ ተግባር እንዲገቡም የሚያስችል መሆኑን ገልጸዋል። ኢትዮጵያ የምታዘጋጀው የሚኒስትሮች የጋራ ኮሚሽን ደግሞ ግንኙነቱን የበለጠ ለማሳደግ በጋራ ለመስራት የሚያስችል ስለመሆኑ ተናግረዋል። አብይ አህመድ የፍሪ ጠቅላይ ሚኒስትር ያደረጉት ጉብኝት የሁለቱን ሀገሮች ግንኙነት ለማጠናከር ማሳያ ይሆናል ብሎ መግለጽ ይቻላል። እንደ ፈረንጆቹ ማርች 19 ጀምሮ እስከ 1 ድረስ የሚኒስትሮች የጋራ ኮሚሽን ኢትዮጵያ ታዘጋጃለች። እዛ ላይ ከታንዛኒያም የተለያዩ መንግስት መስሪያ ቤቶች እንደዚሁም ደግሞ ከኢትዮጵያ ተገናኝተው የሚወያዩበት የሚፈራረሙበት ታንዛኒያ ከኛ የምትፈልገው ምን እንደሆነ የሚለይበት ኢትዮጵያም ደግሞ ከታንዛኒያ የምትፈልግበትና በጋራ መስራት የሚቻልበት አይነት ሁኔታ ማየት እንዲቻል ስራዎች እየተሰሩ ነው ያለው። በሌላ በኩል በቀጠናው ፈተና የሆነውን ህገ ወጥ የሰዎች ዝውውር ለመቀነስም ትብብሩ ያግዛል ብለዋል። በታንዛኒያ እስር ቤቶች የሚገኙ ዜጎችም ወደ ኢትዮጵያ ለመመለስ እየተሰራ መሆኑን ገልጸዋል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ በበኩላቸው በኤሌክትሪክ ኃይል ንግድ ላይ በጋራ ለመስራት የተፈራረሙት የመግባቢያ ስምምነት ቀጠናውን በመሰረተ ልማት የማስተሳሰር አካል ስለመሆኑ ተናግረዋል። እኛ በሃይድሮፓወር በደንብ ጥሩ ሪሶርስ አለን። እሱን ነው በብዛት እያለማን ያለ ነው። ሌሎች ጎረቤት ሀገሮች ለምሳሌ ኬንያን ብንወስድ እነሱ በጂኦ ተርማል የተሻለ አፈጻጸም አላቸው። ጥሩ ኃይልም እያመነጩ ነው በጂኦ ተርማል። ሌሎች ለምሳሌ ታንዛኒያን ብንወስድ እነሱ ደግሞ በጋዝ ትልቅ ኃይል እያመነጩ ነው። ስለዚህ የተለያዩ ሀገሮች ላይ የተለያየ ሪሶርስ ማልማት፣ ለምሳሌ ኢትዮጵያ ውስጥ ድርቅ ቢመጣ ከኬንያ ወይም ከታንዛኒያ መግዛት እንችላለን ማለት ነው። ስለዚህ በኋላ ላይ ይህን ሪሶርስ ሼር እያደረግን አንዱ ሀገር ያለውን ለሌላ ሀገር እያካፈለ የኤሌክትሪክ ሴኩሪቲን በሪጅን ማምጣት ነው ዋናው ዓላማው። የኢነርጂ ትሬድ ታዳሽ የኃይል አማራጮችን በሪጅን በአግባቡ ዲቨሎፕ ማድረግ ከቻለን ሁሉም ነው በዚህ ፕሮሰስ ተጠቃሚ የሚሆነው። የፓወር ትሬድ ዋናው ዓላማ ታዳሽ የኃይል ምንጮችን በአግባቡ መጠቀም፣ አጠቃላይ የኢነርጂ ወጪን መቀነስ፣ ህብረተሰቡ ደግሞ ተደራሽነትን ማስፋት በሚል ነው። በእነዚህ በሶስቱ ዋና ነገሮች ነው የኃይል ግብይት የሚከናወነው። ከዚህ አንጻር ኢትዮጵያ መንግስት ከፍተኛ ስራ እየሰራ ነው።
وسنا لما لالات شو قد يوش لك اللي لو تمي ست او يدقو ما بجت قلت انت ناتت اياك انت يقود لو اسرار يالبت مهنون يا فيدريشن مكربيت قلت يا بجت دقو ما ولا ما سفت سم هلا في نتي تسطات شو تقوامات قلت انت يتدراج ريبورت اندياك اربو مكربيتو اساس بوال روتورك وزر زرالات وسن علامه ያላቸው የድጎማ በጀት በክልሎች ያለውን የመሰረተ ልማትና የማህበራዊ አገልግሎት ተደራሽነት ፈታዊነት ለማመጣጥን አላማ አድርጎ የሚሰጥ የገንዘብና የአይነት ድጎማ ነው። የፌዴሬሽን ምክር ቤት 2015 በጀት ዓመት ውስን علامه ያላቸው የድጎማ በጀት ላይ ከባል ድርሻ አካላት ጋር ባደረገው ውይይት ፈታዊነትና ግልጽነት የጎደለው አሰራሮች መኖራቸው ተነስተዋል። ሶማሌ ላይ 1.9 ቢሊዮን ተደልድሮ ስራ ላይ ያለው 86.9 ነው። ስተት ነው የመረጃ ስተት አለ ወይ ነው እዚህ ምክንያቱም የኛ ፋይናንስ ቢሮ ደግሞ የሚሰጠኝ መረጃ ከዚህ የተለየ ነው የፋይናንስ ቢሮ ከ3 ቢሊዮን በላይ በሴፍቲነት ወደ ክልሉ መጥቷል ነው ያለኝ ሶ ዳታው እዚህ ስላልተካተተ ነው ወይስ እንዴት ነው ይሄ ነገር ሌላ ራሽናላይዜሽን አለ ወይ ብሎ ለመጠየቅ ነው የምክር ቤት የፌዴሬሽን ምክር ቤት የገንዘብ ሚኒስትርና ፕላን ሚኒስትር የናዳፍነት እንደተሰጣቸው አፈጻጸሙ እንዲከታተሉ ኃላፊነት እንደወሰዱ ሪፖርቱ ላይ ተመልክቻለሁ። የኔ ጥያቄ እነዚህ ተቋማት በትክክል ኃላፊነታቸውን የተሰጣቸው ኃላፊነት ተወጥቷል ወይ? ሪፖርቱ የሚያመለክተው እነዚህ ተቋማት በትክክል የተሰጣቸውን ኃላፊነት ተወጥቷል የሚል ለማለት የሚያስደፍር አይደለም። ባጀት ከተሰጠላቸው ክልሎቹን ጋምቤላ ያላገኘበት ሁኔታ እናለና ያንድ ግሞንስና የው የወጣ መስፈርት ለዛኛውን ባጀቱን ክፍፍል ጋምቤላ የሚያካተተን ይመስለኛል ነገር ግን ያላገኘበት ሁኔታ እናለና እዛው ላይ ምንድነው ውስን አላማ ያላቸውን የድጎማ በጀት እንዲያስፈጽሙ ኃላፊነት የወሰዱ ተቋማት ግልጽ ሪፖርት የማቅረብና ተጠያቂነት ያለው አሰራር የመከተል ጉድለት ያለባቸው በመሆኑ ለስተካክሉ እንደሚገባ የፌዴሬሽን ምክር ቤት አሳስቧል በአጠቃላይ ተወስዶ ስለል መረጃው ግልጽነት ይጎላዋል የግልጽነት መጓደል በኖረ ቁጥር ደግሞ ይፍታዊነት መጓደል ሊያመጣ ስለሚችል ወደፊት በጥንቃቄ ስራው መመረት እንዳለበት ተመረንበታል ማለት ነው በዛሬው ሪፖርት ላይ ተቋማት ሪፖርት ሲልኩ የተደራጀ ግልጽ ሪፖርት አይልኩም ከዚያ አንጻር የሚታየውን ጉድለት ወደፊት ፌዴሬሽን ምክር ቤትም ተቋማትም ማረም መቻል አለበት ማለት ነው ፌዴሬሽን ምክር ቤትም ጥብቅ ክትትል ማድረግ መቻል አለበት ፍታዊነቱን በትክክል ማረጋገጥ የምንችለው ግልጽ አሳታፊ ሁሉም ባለድርሻ አካላት የተሳተፉበት ሁሉም ደግሞ ትክክለኛ ነው ብሎ ያመኑበት መሆን አለበት ብሎ ተብሎ ተቀመጠው እንዲያውም ህጉ ላይ አንዱ ምንድነው የተቀመጠው ፌዴሬሽን ምክር ቤት ያላገደገው መስፈርት ያላጸደቀው መስፈርት ተግባራዊ ማድረግ ያስጠይቃል ተብሎ ተቀምጧል ምናልባት በቀጣይነት ፌዴሬሽን ምክር ቤትም አሁን ከዚህ ከተቀመጠው አቅጣጫ አንፃር ተጠያቂነትን የማረጋጋት ጉዳይ መስራት አለበት ማለት ነው ለውስን አላማ የሚሰጠው የገንዘብ ድጎማ ለአዲስ አበባና ድሬዳዋ ከተሞች መስፈርቱን አሟልተው ሳለ የማይሰጥበት ምክንያት ምንድነው? የሚል ጥያቄ ተነስቶ ምላሽን ተሰጥቶበታል። ከልማታዊ ሴፍትኔት አንጻር ግብርና ሚኒስቴር ያስተላለፈ ያለው አዲስ አበባ ይለ ትልቅ ጫና ነው ግን ከተማ አስተዳደሩ ተሸክሞ እየሰራ ያለው ስለዚህ የትንሽ የፍታዊነት ክፍተት ያለው ይመስለኛል ካልሆነ አይደለም ከተባለ በመረጃዎች መተማመን ይቻላል በውስን አላማ የሚመጡ ሀብቶች ለከተሞች የማይመደቡበት ምክንያት በዚህ ምክንያት ነው ተብሎ መቀመጥ መቻል አለበት ስለዚህ ይሄን ጥያቄ ከተሞችም ጠይቁ እኛም ግልጽ ማብራሪያ እንድሰጠን ጥያቄ እናቀርባለን የማናውቀው ነገር ካለ እንረዳለን ቋሚ ኮሚቴውም የማያውቀው ነገር ካለ ይረዳል ወደፊት ለውስን አላማ ለሚያከፋፍሉ ተቋማትና ለገንዘብ ሚኒስቴር ጥያቄ ሆናቀርብን ምላሽ እንሰጣለን ማለት ነው አሁን በዚህ ሰዓት ለአዲስ አበባ የኛው በጀት ተመደበ የኛው ለምን አልተመደበ በአጠቃላይ ከውስን አላማ ውጭ ነው እንዳንል የትምርት የጤና የመሳሰሉት ነገር ይመደብለታል የሌሎች ውስን አላማ በጀቶች ደግሞ አይመደቡለትምና ለአዲስ አበባም ለድሬዳዋም እንዴት ነው እነዚህን ከተሞች ስራውስ ካለ ድረስ ህዝቡስ ካለ ግዜ ድረስ የዛ አላማ ተጠቃሚ ህዝብስ ካለ ድረስ ለምን እንደማይመደብላቸው የሚለውን ነገር ጥያቄ አቅርበን ምላሽ
የምንሰጥ መሆኑን እንት ለማለት ነው በ2015 በጀት አመት ለክልሎች ከ200 ቢሊዮን ብር በላይ ጠቅላላ በጀት ድጎማና ከ40 ቢሊዮን ብር በላይ ውስን አላማ ላላቸው የድጎማ በጀት ወደ ክልሎች ተላልፏል። ተመልካቾቻችን የቀዳሜ ምሽት ዜናችን አበቃ። ስለተከታተላችሁን እናመሰግናለን። ማህሌት ታደለ ነኝ። በሰላም ደሩ።